ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 9 ፊዚክስ ቪዲዮ ቲዩቶሪያል ዩኒት 7 ቴምፕሬቸር ኤንድ ቴርሞሜትሪ ፓርት 37። በባለፈ ቪዲዮ ላይ ስለ ዩኒት 6 ማጠቃለያ መልመጃ ነበረ የሰራሁላችሁ፣ የባለፈው ፓርት 36 ማለት ነው። ከዛ በፊት እንግዲህ ፓርት ሙሉ በተለይ ዩኒት 6 ስለ ሜካኒካል ኦሲሌሽን ኤንድ ሳውንድ ዌቭ ያሉ ጠቅላላ መጽሐፋችሁ ላይ ያካተታቸውን እንደዚሁም እኔም ያለኝን ጨምሬ ሙሉ ምዕራፉን በተለያዩ ፓርት ከፋፍዬ ልኬላችኋለሁ። እንግዲህ እዛ ላይ ስለ መካኒካል ዌብ፣ ስለ ሳውንድ ዌብ በተለይ ብዙውን ጊዜ የፈጀ ነው እዛ ቦታ ላይ ነው። እሱን ጨርሰናል። ዛሬ በመጨረሻም አዲስ ማጠቃለያውን ሰርቼ ልኬላችኋለሁ። ዛሬ አዲስ ምዕራፍ ላይ ተገናኝተናል። ቴርሞሜትሪ ቴምፕሬቸር ኤንድ ቴርሞሜትሪ ይላል። እንግዲህ ከዛሬ ጀምሮ ሌላ አዲስ ምዕራፍ ነው ማስተምራችሁ ማለት ነው፣ ስለ ቴምፕሬቸር እና ቴርሞሜትሪ። ቴምፕሬቸር በተለይ በዛሬው ርዕስ ላይ ደግሞ ቴምፕሬቸር ከሰው ልጅ ጋር ያለውን ቁርኝት፣ ቴምፕሬቸር ማለት መጠነ ሙቀት ማለት ነው። ሙቀት ከሰው ልጅ ጋር በተለይ በአኗኗሩ፣ በጤናው፣ በአለባበሱ እና በኢኮኖሚ፣ በጤናው ላይ እንደዚሁም በዓለም ላይ ያለ ማንኛውም የሰው ልጅ እንዴት በተለያየ ቴምፕሬቸር ላይ እንዴት አድርጎ እንደሚኖር ጭምር በዛሬ ቪዲዮ ላይ አካትቼላችኋለሁ ማለት ነው። ዛሬ ቴምፕሬቸር ኤንድ ቴርሞሜትሪ አዲስ ርዕስ የመጀመሪያውን ክፍል አስተምራችኋለሁ ማለት ነው። በዛሬው ቪዲዮ ላይ ዩኒት 7 ቴምፕሬቸር ኤንድ ቴርሞሜትሪ ይላል። ኮንተንቱ በተመለከተ እንግዲህ ቴምፕሬቸር በተለይ ቴምፕሬቸር በዕለት ተዕለት ኑሯችን ላይ ያለው ኢፌክት ወይም አስተዋጽኦ ጉዳትም ሊሆን ይችላል። እሱን በመግቢያው ላይ ወይም በዛሬው ቪዲዮ ላይ አስተምራችኋለሁ። ኮንተንቱ በተመለከተ ቴምፕሬቸር ኤንድ አወር ላይፍ ይላል። የምዕራፉ የመጀመሪያ ክፍል ነው። ቴምፕሬቸር ኤንድ አወር ላይፍ የሚለው ማለት ነው። ሶ እንግዲህ በዚህ ጠቅላላ ስለምን አነሳለሁ መሰላችሁ? ቴምፕሬቸር ኤንድ አወር ላይፍ በተለይ ቴምፕሬቸር እና ኑሯችን ወይም መጠነ ሙቀት እና የእኛ የህይወት አኗኗራችን ምን ይመስላል የሚለውን እናያለን። በተለይ ከምንኖርበት አካባቢ የቴምፕሬቸር ኢፌክቱ ምን ይመስላል የሚለውን፣ ቴምፕሬቸር ከአለባበሳችን ጋር፣ ቴምፕሬቸር ከቤት አሰራራችን ጋር፣ ቴምፕሬቸር እንደዚሁም ከአመጋገባችን፣ ቴምፕሬቸር ከጤናችን፣ ቴምፕሬቸር ከኢኮኖሚ እና ሌሎችንም ማነሳለሁ። በተለይ ቴምፕሬቸር ከአኗኗራችን ጋር በዚህ ዓለም ላይ ስንኖር እንግዲህ በጂኦግራፊ ትምህርታችሁ ላይ እንደተማራችሁት የአየር ንብረት፣ የአየር ጸባይ ብለን የምንጠራቸው አሉ። እንደዚሁም የዓለም ክላይሜት ዞን ብለን የምንጠራቸው አሉ። የአየር ንብረት ክልሎች ብለን የምንጠራቸው ማለት ነው። ስለዚህ ክልል ከወጣላቸው የተለያየ ቴምፕሬቸር አለ ማለት ነው። በዋናነት መሰረታዊ ተደርገው የተከፈሉበት ምክንያት ቴምፕሬቸራቸው መሆኑንም እናስታውሳለን። ሞር ወደ ጂኦግራፊ የሚወስድን ርዕስም ይኖራል ማለት ነው በዚህ ቪዲዮ ስር። ስለዚህ ቴምፕሬቸር ኤንድ አወር ላይፍ ስንል መጀመሪያ ቴምፕሬቸር ምንድን ነው የሚለውን ከትርጓሚው እንጀምራለን። ቴምፕሬቸር ምንድን ነው ማለት ነው። ቴምፕሬቸር በሁለት መልኩ ዲፋይን ማድረግ እንችላለን። አንደኛው ሜዥር አቬሬጅ ካይነቲክ ኤነርጂ ኦፍ ሞለኪውል ነው። ቴምፕሬቸር ዲስክራይብ ኦር ሜዥር አን አቬሬጅ ካይነቲክ ኤነርጂ ኦፍ ሞለኪውል ነው። ብዙውን ጊዜ ቴምፕሬቸር በዲግሪ ሴንቲግሬድ፣ በኬልቪን ኦር በፋራናይት ስኬል ሜዥር ይደረጋል። በፋራናይት፣ በኬልቪን፣ በሴልሺየስ ወይም ዲግሪ ሴንቲግሬድ ችግር የለውም። በማንኛውም ብንለካው ያው ነው። እርስ በርሳቸው ግንኙነት አላቸው። ሴልሺየስ ከፋራናይት ወይም ፋራናይት ከሴልሺየስ እንደዚሁም ሴልሺየስ ደግሞ ከኬልቪን ጋር ግንኙነት ስላላቸው ችግር የለውም ሜዥርመንቱ ላይ። ያንደኛው ወይም የመጀመሪያው ትርጉሙ ቴምፕሬቸር ማለት ሜዥር አቬሬጅ ካይነቲክ ኢነርጂ ኦፍ ሞለኪውል ነው። ይህ ማለት ምን ማለት መሰላችሁ? አንድ አካል ሶሊድ ወይም ሊኩድ ወይም ጋዝ ሊሆን ይችላል። ሶሊድ ሊኩድ ወይም ጋዝ ሊሆን ይችላል። ይሄ ፊዚካል ስቴት ብለን የምንጠራው ሙቀት ባገኘ ጊዜ የተሰራበት ሞለኪውል ወይም ማቴሪያሉ የተሰራበት
molecule ወይም atom እንቅስቃሴ ይጀምራል። ሙቀት ሲጨምር እንቅስቃሴ ይጨምራል። ሙቀት ሲቀንስ ደግሞ እንቅስቃሴው ይጨምራል። ስለእንትን ይቀንሳል። ይሄን ነው ይሄ ሜዥር የሚያደርግልኝ ቴምፕሬቸር ነው። ቴምፕሬቸሩ ሲጨምር ካይነቲክ ኤነርጂው ይጨምራል ማለት ነው። ቴምፕሬቸሩ ሲቀንስ ደግሞ ካይነቲክ ኤነርጂው ኦፍ ሞለኪውሉ እየቀነሰ ይሄዳል። ስለዚህ ቴምፕሬቸር ማለት ሜዥር ኦፍ አቤሪ ካይነቲክ ኤነርጂ ኦፍ ሞለኪውል የተባለበት ምክንያት ይሄ ነው። ሌላው ግን ቴምፕሬቸር እናንተ ብዙውን ጊዜ ከዚህ ቀደም የምታውቁት ዴፊኒሽን ቴምፕሬቸር ማለት ሜዥርመንት ኦፍ ሆትነስ ኤንድ ኮልድነስ ኦፍ ኦብጀክት የነገሮች መሞቅ ወይም መቀዝቀዝ ቴምፕሬቸር ወይም መጠነ ሙቀት ይባላል ብላችሁ ነው ትርጓሜ የሰጣችሁት። ቴምፕሬቸር ሜዥር ኦፍ ሆትነስ ኦር ኮልድነስ ኦፍ ኤ ቦዲ ብዙውን ጊዜ ከዚህ በኋላ ባለው ትምህርታችሁ ላይ የምታገኙት ዴፊኒሽን የመጀመሪያው ዴፊኒሽን ነው። አቬሬጅ ካይነቲክ ኤነርጂ ኦፍ ሞለኪውል ሜዥር አቬሬጅ ካይነቲክ ኤነርጂ ኦፍ ሞለኪውል የሚለው ካሁን በኋላ የምታገኙት ብዙውን ጊዜ ዴፊኒሽን ወይም ቴምፕሬቸር ሞር ግልጽ የሚያደርግ ትርጓሜ የመጀመሪያው ነው ማለት ነው። ሌላው ዘ ተርማል ሬንጅ ኦፍ አኒማል ፕላንት ኤንድ ማይክሮባይ ሊቭ ኢን ኤር ዎተር ኦቨርላፕ አት 20 ዲግሪ ሴንቲግሬድ ይሄኛው ሀሳብ ምን መሰላችሁ? እንግዲህ እንስሳቶች አሉ፣ እጽዋቶች አሉ። ማይክሮባይስ ምንላቸው? እነዚህ በአይን የማይታዩ ረቂቅ ተህዋሲያን የሚኖሩበት ቴምፕሬቸር አለ። አንዳንድ እንስሳቶች በሞቃት በጣም ቴምፕሬቸሩ ከፍተኛ በሆነበት ሙቀት ላይ የሚኖሩ አሉ። አንዳንዶቹ ደግሞ በቀዝቃዛ የሚኖሩ አሉ፣ በመካከለኛ የሚኖሩ አሉ። እንደዚሁም ፕላንቶችንም ወስደን ማየት ብንችል በከፍተኛ ሙቀት ውስጥ የሚኖሩ አሉ፣ መካከለኛ የሚኖሩ አሉ፣ ቀዝቃዛ ላይም አሉ። ማይክሮባይስ ወይም እነዚህ በአይን የማይታዩ ረቂቃን ተህዋስ ብለን የምንጠራቸውም እንደዚሁ በሙቀት ላይ የሚኖሩ አሉ፣ በቀዝቃዛም ላይ የሚኖሩ አሉ። በውሃ ውስጥ የሚኖሩ አሉ፣ በደረቅ የሚኖሩም አሉ። ግን ብዙዎቹ አቤሬጅ እንውሰድ ብንል አቤሬጃቸውን እንውሰድ እንደው የሚኖሩበት መጠነ ሙቀት አቤሬጅ እንውሰድ ብንል የብዙዎቹ እንስሳት እጽዋትና ማይክሮባይስ ብለን የምንጠራቸው 20 ዲግሪ ሴንቲግሬድ አካባቢ ነው የሚሆነው አቤሬጃቸው ማለት ነው። የዝቅተኞቹም ከፍ ያሉትም ተደምረው በመካከለኛ የሚኖሩትም አንድ ላይ ሆነው ወደ 20 ዲግሪ ሴንቲግሬድ አቤሬጅ በዚህ ተርማል ሬንጅ ውስጥ ወይም በዚህ ቴምፕሬቸር ውስጥ ብዙዎቹ ይኖራሉ ማለት ነው። ብዙ ህይወት ያለው ወይም ዘአካላት ብለን የምንጠራቸው የሚኖሩትም በዚህ ቴምፕሬቸር ሬንጅ ውስጥ ነው፣ በ20 ዲግሪ ሴንቲግሬድ አካባቢ ማለት ነው። 20 ዲግሪ ሴንቲግሬድ አካባቢ ስንል ከ18 እስከ 25 ሊደርስ ይችላል። በዚህ ሬንጅ ውስጥ ይኖራሉ ማለት ነው። እስኪ የሰውን ልጅ ከዚህ ውስጥ ነጥለን እናወጣው። የሰው ልጅ ምን አይነት አየር ንብረት ላይ ኮንፈርት ወይም ኮንፈርታብል ነው፣ ምን አይነት ምቾት ይኖረዋል ብለን እናስብ። human being are comfortable within temperature between 80 degree centigrade up to 22 degree centigrade particularly referred to as room temperature ብለን እንጠራዋለን። የሰው ልጅ እንግዲህ ኮንፈርት ዞን ብለን የምንጠራው በቴምፕሬቸር ወይም በመጠነ ሙቀቱ ከ18 ዲግሪ ሴንቲግሬድ እስከ 22 ዲግሪ ሴንቲግሬድ ነው። ይህን ቴምፕሬቸር አት ሩም ቴምፕሬቸር ብለን እንጠራዋለን። ሩም ቴምፕሬቸር ተብሎ ይጠራል ብዙውን ጊዜ። ሩም ቴምፕሬቸር ማለት በቃ ይሄ ኖርማል ማለት ነው። ማንኛውም ሰው የሚኖርበት አካባቢ ያለ ቴምፕሬቸር ነው። ከዚህ በላይ ቢሆንስ ምንድነው ስንል ኢፌክቱን እናያለን። ኢፌክቱን ስላለን እናያለን። ቴምፕሬቸር ኢፌክት ሂውማን ላይፍ ኢን ዲፍረንት ዌይስ። ኢፌክት ስንል በጣም መሞቁ ምንድን ነው በሰው ልጅ ላይ የሚያመጣው ተጽዕኖ የሚለውን ነው። በጣም መቀዝቀዝስ የሚያመጣው ተጽዕኖ ምንድን ነው የሚሉትም በተወሰነ መልኩ እናያለን። በተለያየ አክቲቪቲዎች ላይ እንግዲህ ኢፌክት ኦፍ ቴምፕሬቸር አለ ወይም የመጠነ ሙቀት ተጽዕኖ አለ ማለት ነው። ለምሳሌ ሂውማን ቢንግ ክሎዚንግ የልብስ አለባበሳችንን በምንመለከትበት ጊዜ እንግዲህ ልብሳችን አለባበሳችን ይለያያል። ይሄ ግልጽ ነው። ለምሳሌ በክረምት ወቅት፣ በዝናብ ወቅት፣ በቅዝቃዜ ወቅት ለብሰን የምንሄደው እና በበጋ ደግሞ ዝም ብለን ለብሰን የምንሄደው አንድ አይነት አይደለም። ይሄ ራሳችንን ቼክ ማድረግ ነው። ኢቲንግ ሀቢታችን አስተውላችሁት ከሆነ መቼ ነው በብዛት ረሃብም ይርበን ወይም ቶሎ ምግብ የሚያስፈልገን መቼ ነው? ይህንን በደንብ አስባችሁ ታውቃላችሁ? በቅዝቃዜ ወይንስ በሙቀት ወቅት? በቅዝቃዜ ወቅት በከፍተኛ ሁኔታ ምግብ ያስፈልገናል ወይም ይርበናል። ረሃብ የሚጸናው በቅዝቃዜ ጊዜ ነው፣ ከሙቀት ይልቅ ማለት ነው። ስለዚህ አመጋገባችን ላይ ተጽዕኖ አለው ማለት ነው መጠነ ሙቀት። ሌላው ሄልዚ ጤና በተመለከተ ዋናው ጉዳይ ይሄ ነው። እንደውም
ሙቀት እየጨመረ ሲሄድና ሙቀቱ በጣም ሲቀንስ ያለው የጤና ሁኔታ ጤናችን ላይ ኢፌክት አለ። እሱን በዝርዝር እናየዋለን። ኢኮኖሚም ላይ ተጽዕኖ አለ። ኢኮኖሚ ላይ ስንል ለምሳሌ በዓለማችን ላይ በጣም ሀብታም የሚባሉት ሀገራት በማንኛው ቴምፕሬቸር ዞን ላይ እንደሚኖር ጭምር ሁሉ እናያለን። ስለዚህ ኢኮኖሚ ላይ ተጽዕኖ አለ። ለምሳሌ መጠነ ሙቀት መጨመር ለምነትን ይሄ ምርታማነትን ይቀንሳል። በጣም ሞቃት ሆነ አካባቢ ላይ ሙቀቱ በጣም ከፍተኛ ሆነ ወደ በርሃ ይወስደዋል ማለት ነው። በርሃ ላይ ደግሞ ያው ምርት እንደማይመረት ግልጽ ነው ማለት ነው። ስለዚህ እሱንም እናያለን ማለት ነው። እነዚህን ቴምፕሬቸር ኢፌክት ኦፍ ሂውማን ላይፍ ኢን ዲፈረንት ዌይስ የሚሉትን በዝርዝር ነው የምናያቸው። የመጀመሪያው ኢፌክት ኦፍ ቴምፕሬቸር ኢን ሄልዚ በተለይ ኢፌክት ኦፍ ቴምፕሬቸር ኢን ክሎዚንግ የልብስ አለባበሳችንን እስኪ እንመልከት። ዘ ቴምፕሬቸር ኢዝ ሞስት ኦብቪየስ ፋክተር ዛት አፌክት ዋት ዊ ዌር። እንግዲህ ስለ አለባበስ ስናመጣ በእኛ ሀገር ክረምትና በጋን በወስድላቸው የተሻለ ነው። ወይም ይህንን ጸደይ ወቅቱን በጣም ብርድ የሚጸናበትን ህዳር፣ ታህሳስ ወይም ጥቅምት አካባቢ ላይ ያለውን ዌዘር እና ክረምትን ጨምሮ ማለት ነው በበጋ ላይ የሚለበሱ ልብሶችን ልዩነታቸውን ማየት ነው። እናንተ እዛ ላይ ማረጋገጥ ትችላላችሁ። ምን አይነት ልብሶች ይለበሳሉ? አሁን በበጋ ወቅት ሰው በቲሸርት፣ በጉርድ ወይም በአጭር ቀሚስ እንደፈለገ መንቀሳቀስ ይችላል ወይም ይቻላል። በክረምትና ቅድም ባልኳችሁ በዚህ በጸደይ በጥቅምት በህዳር አካባቢ ደግሞ ያንን ለብሶ መንቀሳቀስ ደግሞ ጉዳት አለው። ስለዚህ አለባበሳችን ላይ ኢፌክት አለው መጠነ ሙቀት ማለት ነው። በዚህ በክረምትና በጥቅምት ዝናብና ብርድ ማለት ነው ባለበት ወቅት ላይ ቴምፕሬቸሩ ይቀንሳል፣ መጠነ ሙቀት ስለሚቀንስ ነው። በበጋ ደግሞ መጠነ ሙቀት ይጨምራል። ስለዚህ በቲሸርት ብንሄድም ችግር የለ በዛን ሰዓት ላይ ማለት ነው። ሆት ዴይ፣ እስኪ በጣም ሞቃት በሆነ ቀን ሆት ዴይ ዩ ሜይ ኦፕት ፎር ላይተር ሞር ብሪዘብል እንደዚሁም ክሎዚንግ ሰች አዝ ሸርት፣ ቲሸርት ኤንድ ሳንድሬስ። ሸርት እንግዲህ ጉርድ ቀሚሶች አሉ፣ ቲሸርቶችን ይለበሳሉ። ሰንድሬስ ለፀሐይ መከላከያ የሚሆን ድሬስ። የፀሐይ መከላከያ ሰንድሬስ ብለን የምንጠራው በተለይ ፀሐያማ ከሆነ ቀኑ ነጭ ልብሶች ይመከራሉ፣ ከጥቁር ልብስ ይልቅ ማለት ነው። በቀለማቸው እንኳ ብንወስድ ነጭ ልብሶች በፀሐይ ጊዜ ይመከራሉ። ለምን? ሪፍሌክት እንዲያደርጉ ነው። ፀሐይን ወይም ሙቀትን አብዘርብ አድርገው ወደ ሰውነታችን ከሚያሳልፉ ይልቅ ፀሐይን መመለስ አለባቸው፣ ሪፍሌክት አድርገው መመለስ አለባቸው። ስለዚህ ሰንድሬሶች ይለበሳሉ ሆት ዴይ በሆነ ጊዜ ማለት ነው። ኮልድ ዴይ፣ ሆት ዴይ ይህን የመሰለ ለምሳሌ ምስል ላይ ከታች እንደምታዩት በጣም አጫጭር ልብሶች ናቸው የተለበሱት። እንደውም ልብስ አውልቀው ሁሉ ልብሳቸውን እንደ መታጠቅ አድርገው የሚንቀሳቀሱ አይታችሁ ሊሆን ይችላል። እሱ በክረምት ወይንም በዚህ በህዳር አካባቢ ላይ እንደሱ ይለበሳሉ የሚለው እኛ ሀገር ላይ ጥያቄ ያስነሳል። ቼክ ማድረግ ትችላላችሁ። ሌላው ኮልድ ዴይ ዩ ሜ ቾይስ ሃቭ ክሎዚንግ ሰች አዝ ኮት። በጣም ኮት የሚደረብበት አለ፣ ጃኬት አለ፣ እንደዚሁም ስካርፍ አንገታችን ላይ የሚጠመጠም አለ በኮልድ ዴይ ማለት ነው። በጣም ቀዝቃዛ በሆነበት ጊዜ ምንድን ነው የሚደረገው? ወፋፋር ልብሶች ይለበሳሉ። ኮቴ፣ ጃኬት ብለን የምንጠራው ስካርፍ፣ አንገታችን፣ ሁሉ ነገራችን ማንኛውም አይነት ቅዝቃዜ እንዳያገኘው ይሄ ይጠመጠማል ሙሉ ዙሪያችን ማለት ነው። እሱ ኮልድ ዴይ ነው። እንደውም ብዙ ጊዜ በሀገራችን ዜና ሁሉ ሲነገር ሁሉ ጊዜ የአየር ንብረት ሁኔታው ይነገራል። ለምንድን ነው? አለባበሳችን እንዲስተካከል ነው። ለአለባበስ እንዲመቸን በዚህ አካባቢ ዝናብ አለ፣ በዚህ አካባቢ ደመና፣ በዚህ አካባቢ ከፍተኛ ፀሐይ እየተባለ ዜና የሚነገረን በተለይ አለባበሳችን ላይ እንድናስተካክል ነው። ጉዞ የምንሄድ ከሆነ ማስበን እንድንንቀሳቀስ ነው። በአለባበስ ላይ ያለው ተጽዕኖ ይሄን ይመስላል ማለት ነው። በቀዝቃዛ እና በሙቀት ጊዜ ማለት ነው። እኛም ልብስ ደራርበን የምንሄድበት ሲቀዘቅዘን ነው። በክረምት አካባቢ በተለይ ይሄ ነፋ ነፋ ያለውን ልብስ ከበድ ከበድ ያሉ ብርድን በደንብ የሚከላከሉ ልብሶችን እንለብሳለን።
ሙቀት አብዞርብ የሚያደርጉ ጥቁር ልብሶች ደግሞ ይመረጣሉ፣ በቀዝቃዛ ጊዜ ማለት ነው። በሆት ጊዜ ልክ ነጭ ልብሶች እንደሚመረጡ ሁሉ በቀዝቃዛ ጊዜ ደግሞ ጥቁር ልብሶች፣ ለምን? ሂትን አብዞርብ ያደርጋሉ። ካገኙበት ከአካባቢ ላይ ሂትን አብዞርብ አድርገው ወደ ሰውነታችን ማሳለፍ ይችላሉ ማለት ነው። ለአብዞርቤሽን ነው። ሌላው ኢፌክት ኦፍ ቴምፕሬቸር ኢን ሂቲንግ ኢቲንግ ሀቢት፣ አመጋገባችንም ላይ ተጽዕኖ አለው። እስኪ አመጋገባችን ያው እኛ እናውቃለን፣ ያው ክረምትንም እናውቃለን፣ ቅዝቃዜንም እናውቃለን፣ ሞቃትንም እናውቃለን። አመጋገባችንም ላይ ያለውን ተጽዕኖ እንደዛው መረዳት እስከዛሬ የተረድተነው ከሆነ ጥሩ፣ ካልተረዳነው መረዳት አለብን ካሁን በኋላ ማለት ነው። በተለይ በጣም ቀዝቃዛ በሆነ ጊዜ ቶሎ ቶሎ ነው የሚርበን። ቅዝቃዜ ሲጨምር ቶሎ ቶሎ ረሃብ ይበዛብናል ወይም ይጠናል። ሞቃት በሆነ ጊዜ ግን አይርበንም። ሀፒታይት ብለን የምንጠራው ይሄ ፍላጎት። አናዘር ሪዝን ዋይ ሆት ቴምፕሬቸር ካን ሱፕረስ ሀፒታይት ኢዝ ዛት ዩር ሜታቦሊዝም ስሎው ዳውን። ብዙ ጊዜ ሞቃት በሆነ ጊዜ አይርበንም፣ ረሃብ ይቀንስልናል። ሀፒታይት የምግብ ፍላጎታችን በጣም ነው የሚቀንሰው፣ ኢን ሪስፖንስ ቱ ሂት ማለት ነው። ስለዚህ የሙቀት መጠን በሰውነታችን ውስጥ ሲጨምር ሜታቦሊዝም አክቲቪቲ ወይም የምግብ ስርዓት እንሽርሽሪቱ ጠቅላላ ይቀንሳል ማለት ነው። ስለዚህ አንደኛው ኢፌክት ይሄ ነው። እንደውም በሞቃት ጊዜ ረሃቡ ሳይሰማን ለብዙ ሰዓት መቆየት እንችላለን። ነገር ግን ቀዝቃዛ በሆነ ጊዜ ሰውነታችን በጣም ቅዝቃዜ ሲሰማው አንደኛ ሙቀቱን ለማስተካከል ሲል ከፍተኛ የሆነ የምግብ ፍጆታ ያስፈልገዋል። ከፍተኛ የሆነ ኢነርጂ ኮንቨርሽን ይኖራል። ይህ ማለት የምግብ ጉልበት ወደ ሙቀት ጉልበት በከፍተኛ ሁኔታ ይቀየራል ማለት ነው። ስለዚህ ቀዝቃዛ ሲሆን ይርበናል፣ ረሃብ አለ። ስለዚህ ረሃብን መቋቋም የሚችል ምግቦችን ልንመገብ እንችላለን ማለት ነው። ቶሎ ቶሎ የሚርቡ ለምሳሌ ቶሎ ተመግበ ነው ቶሎ የሚጠፋ ምግብ አለ። ማንኛው ነው ይሄንን መመገብ ያለብን? እንደዚህ አይነት ምግብ መቼ ይሁን? በሆት ቴምፕሬቸር ወይስ በኮልድ ቴምፕሬቸር የሚለውን ለመምረጥ ይመቸናል ማለት ነው። ሌላው this means that our body require less energy to function which can reduce hunger level. የረሃብ ደረጃችንም ይቀንሳል፣ አይርበንም ብዙም። ቴምፕሬቸሩ ከፍተኛ ሲሆን ለስ ኢነርጂ ነው የሚያስፈልገው ሰውነታችን። አንደኛ በአካባቢው ሙቀት ሰውነታችን በደንብ ሪላክስ ያደረገ ስለሚያደርግ ወይም ስለሚዝናና ማለት ነው። የረሃብ ደረጃው ይቀንሳል ቴምፕሬቸር ሲጨምር ማለት ነው። ስለዚህ ቴምፕሬቸሩ በጣም ሲጨምር የምግብ ፍላጎታችን ይጨምራል፣ ሰውነታችን የሚጠቀመው ኢነርጂ ራሱ እንደዛው ይቀንሳል ማለት ነው። ሌላኛው ቴምፕሬቸር ኢፌክት ኦን ሄልዚ። እስኪ ጠቅላላ እንግዲህ ተመገብንም ልብስ ለበስንም ዋናው ጉዳይ ጤና መጠበቅ ስለሆነ ጤናው ላይ ምንድን ነው ያለው ነገር ስንል ደግሞ ቴምፕሬቸር ኤክስትሪም ሞስት ዳይሬክትሊ አፌክት ሄልዚ ባይ ኮምፕሮማይዚንግ ዘ ቦዲ አቢሊቲ ቱ ሪጉሌት ኢትስ ኢንተርናል ቴምፕሬቸር። እንደው በአጭሩ ስነግራችሁ ቅድም አመጋገብ ላይም ስነግራችሁ ነበረ፣ ኢፌክት ኦፍ ሄልዝ ላይ ምንድን ነው የሚያመጣብን? አሁን በጣም መሞቁስ ምንድን ነው የሚያመጣብን? በጣም መቀዝቀዙስ ምንድን ነው የሚያመጣብን ተጽዕኖ? መጠነ ሙቀት መጨመርና መጠነ ሙቀት መቀነሱ ምንድን ነው ያለው ኢፌክት? እስኪ ሁለቱም ከሚያመጣቸው ጉዳቶች ውስጥ ሪጉሌት ኢንተርናል ቴምፕሬቸር ብለና የውስጥ ቴምፕሬቸር። እርግጥ ነው የሰው ልጅ የቴምፕሬቸር ወይም መጠነ ሙቀቱ ይታወቃል፣ 37 ዲግሪ ሴንቲግሬድ እንደሆነ ይታወቃል። ከዚህ ካነሰ ወይም ከዚህ ከጨመረ ለሰው ልጅ የመኖር ህልውና አደጋ እንደሆነም ይታወቃል። አሁን 40 50 እስከ 50 ዲግሪ ሴንቲግሬድ አካባቢ የሚኖሩ ሰዎች አሉ። የሰው ልጅ መጠነ ሙቀት 37 ከሆነ 50 ዲግሪ ሴንቲግሬድ ላይ መኖር እንዴት ቻለ የሚል ጥያቄም ሊመጣብን ይችላል። እና የተለያዩ ኢፌክቶች አሉት ሙቀት እንግዲህ በጣም በሚሞቅበት ጊዜ ምን እንደሚሆን ማለት ነው። ለምሳሌ ሎዝ ኦፍ ኢንተርናል ቴምፕሬቸር ብለናል። ኢንተርናል ቴምፕሬቸር ሎዝ ያደርጋል። የውስጥ ቴምፕሬቸራችን 37 ነው፣ ሎዝ ያደርጋል። በጣም ቴምፕሬቸር እየጨመረ ሲሄድ እኛ በህይወት የመቆየት እድላችን እየቀነሰ ይሄዳል። እዚሁ ላይ ኮንትሮል ካን ሪዛልት ኢን ቫሪየስ ኢልነስ፣ ብዙ በሽታዎችን ሊያመጣብን ይችላል ማለት ነው። ጤና ዘርፍ ላይ የመጀመሪያው ለምሳሌ ሂት ክራምፕ አለ። በጣም በመቀዝቀዝ የሚፈጠር ነው። ሂት ክራምፕ ማለት የጡንቻ ወይም የተለያዩ የሰውነት ክፍላችን መሸማቀቅ ማለት ነው። ክራምፕ ብለን እንጠራዋለን። በጣም በቀዝቃዛ ውስጥ ስንኖር
በጣም ነው የሚሸማቀቀን። እንደፈለገን አንዝናናም፣ እንደፈለገን አንራመድም። ሰውነታችን ሙሉ ጥብቅብቅ ማለት ነገር ይኖራል ቴምፕሬቸር ሲቀንስ። ሌላው ሂት ኤግዞሽን አለ። ሁለተኛው ሂት ኤግዞሽን፣ ይህ ማለት ሙቀት ኤግዞሽን ማለት ያው ሂትን ማስወጣት ነው። ሂት ሪጀክት ማለት ነው፣ ወይም የሙቀት መቀነስ ማለት ነው። ሂት ኤግዞሽን ማለት የሙቀት መቀነስ ነው። ሙቀት እንግዲህ የውስጥ ቴምፕሬቸራችን ከ37 ትንሽ እንኳ ካነሰ ያው አደጋ ስላለው ማለት ነው። ሌላው ሂት ስትሮክ አለ። ሂት ስትሮክ ብለን የምንጠራው ለፀሐይ ወይም ለብርድ መጋለጥ ማለት ነው። ሂት ስትሮክ ብለን እንጠራዋለን። ለሙቀት ወይም ለፀሐይ መጋለጥ ሂት ስትሮክ ይባላል። ሌላኛው ሃይፐርተርሚያ ይባላል። ሃይፐርተርሚያ ማለት የሙቀት መጨመር ማለት ነው። ሃይፐር ማለት ኢንክሪዝ ማለት ነው። ተርሚያ ማለት ተርማል ቴምፕሬቸር ማለት ነው። ኤክስትሪም ሂት ኤቨንትስ፣ ይሄ የሚሆነው ደግሞ ቴምፕሬቸሩ በጣም ከመጠን በላይ በሚጨምርበት ጊዜ ነው። ይህ መቃጠል ብለን የምንጠራው ማለት ነው። ልንቃጠል ሁሉ እንችላለን የሰውነት ክፍላችን ላይ። ስለዚህ ቴምፕሬቸር በጤና ላይ ኢፌክት አለው ማለት ነው። ሌላው ኢፌክት ኦፍ ቴምፕሬቸር ኢን ኢኮኖሚ፣ በኢኮኖሚ ዙሪያስ ምንድን ነው የቴምፕሬቸር ላይ ያለው ሁኔታ ስንል፣ ኢኮኖሚ እንግዲህ በተለይ እንደኛ ሀገር ግብርና ብለን የምንጠራው ከፍተኛ ኢፌክት አለው። የመጀመሪያው ሃየር ቴምፕሬቸር ሲሆን ሰስተናብሊቲ ሪዲዩስ ኢኮኖሚካል ግሮስ ኢን ፑር ካንትሪ፣ የሙቀት መጠን በጣም በጨመረ ጊዜ ወይም ከፍተኛ በሆነበት አካባቢ ግብርና አይሆንም እንደሚታወቀው ማለት ነው። እነዚህ ፑር ካንትሪ ብለን የምንጠራቸው ደግሞ ወይም ኢኮኖሚያቸው ዝቅተኛ የሆነ ለምሳሌ እንደኛ ሀገር የቴምፕሬቸር ሙቀት ጨመረ ማለት ግብርናው ኦልሞስት ምንም ዜሮ ሊሆን ነው ማለት ነው። ስለዚህ ያው ኢኮኖሚያችን ትንሽም ቢሆን ግብርናው ላይ ያለው ኢኮኖሚያችን ይቀንሳል ማለት ነው። ስለዚህ ሃይ ቴምፕሬቸር መሆኑ ጉዳት አለው፣ በተለይ ለፑር ካንትሪ ብለን መካከለኛ ገቢ ያላቸው ወይም ዝቅተኛ እና መካከለኛ ያላቸው ማለት ነው። ሰከንድ ሃየር ቴምፕሬቸር አፒር ቱ ሬዲዩስ ግሮዝ ሬት ኖት ጀስት ሌቭል ኦፍ አውትፑት ማለት ነው። ግሮዝ ሬት የእድገት መጠናችንም ይቀንሳል። ቴምፕሬቸር እየጨመረ በሄደ ቁጥር ግሮዝ ሬት ወይም እድገት መጠናችንም እንደዛው እየቀነሰ ነው የሚሄደው በሃየር ቴምፕሬቸር ሬዲዩስ ግሮዝ ሬት ማለት ነው። ሌላው ሶስተኛው ደግሞ ሃየር ቴምፕሬቸር ሃቭ ዋይድ ሬንጂንግ ኢፌክት ሬዲዩሲንግ አግሪካልቸራል አውትፑት ኢንዱስትሪያል አውትፑት ፖለቲካል ስቴቢሊቲ ማለት ነው። ፖለቲካል ስቴቢሊቲ ብለን የምንጠራው የፖለቲካ መረጋጋት መቀነስ ነው። ኢንዱስትሪያል አውትፑት ብለን የምንጠራው በተለይ ብዙዎቹ ኢንዱስትሪያል እንደሚታወቀው ኢንፑት የሚያደርጉት አግሪካልቸራል ፕሮዳክት ነው። ስለዚህ አግሪካልቸራል ፕሮዳክት ደግሞ ቀድሞ በሙቀት መጨመር ምክንያት ከቀነሰ ኢንዱስትሪያል አውትፑትም እንደዛው ይቀንሳል። ኢንዱስትሪያል ኢንዱስትሪ ብለን የምንጠራው እንግዲህ ወደ ተሻለ ምርት የሚቀይርልን ነው። በተለይ አግሪካልቸራል ፕሮዳክቶችን ወደ ተሻለ ምርት በሚቀይር ኢንዱስትሪ ነው ቀጥተኛ የሆነ ግንኙነት አለ። ለምሳሌ የቆዳ፣ የምግብ፣ የመጠጥ እነዚህ ፋብሪካዎች የመጡት መጀመሪያ ኢንፑታቸው መነሻቸው አግሪካልቸር እንደሆነ ግልጽ ነው። ስለዚህ ቴምፕሬቸር በኢኮኖሚ ላይ ኢፌክት አለው ማለት ነው። ቴምፕሬቸር መጨመሩ በተለይ ለድሃ ሀገራቶች በጣም ከፍተኛ ችግር አለው ማለት ነው። በእኛ ሀገር እስኪ ላምጣና ይህንን ነገር ላንሳላቸው የተወሰነ። የእኛ ሀገር እንግዲህ በተለይ ቴምፕሬቸር ዞን ብለን የምንጠራው ወደ 5 ቴምፕሬቸር ዞን አለው የእኛም ሀገር። ይህ ማለት ከፍተኛ ቦታ ብለን የምንጠራው አለ፣ ደጋ ውርጭ ብለን የምንጠራው አለ፣ ከሁሉም የሚበልጠው ውርጭ ነው። ከዛ ደጋ ብለን የምንጠራው ክፍል አለ። ከዛ ወይና ደጋ የሚባለው አለ፣ ቆላ ብለን የምንጠራው፣ በረሃ። እንግዲህ እነዚህ 5ቱ ቴምፕሬት ዞኖች ኢትዮጵያ ውስጥ አሉ፣ እንደኛ ሀገር ማለት ነው። እስኪ ሁሉንም እንመርምራቸው። በጣም ቀዝቃዛ የሆነበት ቦታ ላይ ለምሳሌ በጣም ቀዝቃዛ ውርጭ ብለን የምንጠራው እንግዲህ እንደ ራስ ዳሸን አይነት ከፍተኛ ቦታ ወይም ተራራማ ቦታ የሆኑ ናቸው። እዛ ቦታ ላይ ምርት አለ ወይ ብለን እንጠይቅ፣ የለም። ስለዚህ ምንድን ነው ምክንያቱ ስንል፣ አንደኛ እዛ ቦታ ላይ እህል ለመሆን ችግር ይገጥመዋል፣
ውርጭ ስለሆነ ወይም ከፍተኛ ቅዝቃዜ ስላለ። በጣም በረሃ የሆኑትን ደግሞ በተቃራኒው ሄደን እናስባቸው። በረሃ አካባቢ ምንም የማይሆኑ አሉ፣ እንደዛው ልክ እንደ ከፍተኛ እንደ ውርጩ ማለት ነው። ደጋ አካባቢ በተወሰነ መልኩ ይሆናሉ። ደጋ ማለት ቴምፕሬቸሩ ትንሽ ከፍ ያለ ማለት ነው። ከውርጭ ወይና ደጋ ብለን የምንጠራው ወይና ደጋ፣ ቆላ፣ ደጋ እነዚህ ሶስቱ አየር ንብረት በመካከል ላይ የሚገኙት በተወሰነ መልኩ ቢሆን የተሻሉ ናቸው። በተለይ ደግሞ ወይና ደጋ ብለን የምንጠራው ከፍተኛ ምርት የሚመረትበት የኢትዮጵያ ክፍል ነው። ወይና ደጋ ብለን እንጠራዋለን። ወይና ደጋ አካባቢ ላይ እህልም ይሆናል፣ እንስሳቶችም አሉ። እህልም በደንብ ምርት አለ፣ እንስሳቶችም ለአርባ ብንል መሆን ይችላል። ቆላማ አካባቢ ላይ እንስሳቶች ብቻ ናቸው፣ እህል አይኖርም። ሌሎችም ወደ ደጋው አካባቢ እህል ብቻ ይኖራል፣ እንስሳቶች መጠን ይቀንሳል። ከእህልም አይነቶች እንደውም ይመርጣል ማለት ነው። ስለዚህ እኛም ሀገር ቴምፕሬቸር ኢፌክቱ በዚህ ልክ ነው፣ መጠነ ሙቀቱ ማለት ነው። የእህል ልዩነት፣ የተለያዩ እህሎች አሉ። ያን እህል ልዩነት የፈጠረው መጠነ ሙቀት ነው፣ እንዲሆን ያደረገው እንዲመረት ያደረገው ማለት ነው። እንስሳቶች በቆላማው አካባቢ በጣም ብዙ ቦታ ወይም ብዙ ናቸው አሉ። በዚህ ልክ ነው መገንዘብ ያለብን ማለት ነው። ሙቀት እየጨመረ ከሄደ እንግዲህ ምንም አይነት እህል አይኖረንም ማለት ነው። እንስሳት ብቻ ነው የሚኖረን። ግን የሙቀት መጨመር ደግሞ እንስሳትም ላይ ተጽዕኖ አለው። ሞቃት አካባቢ እንስሳት ቢኖሩም ግን ውሃ ያስፈልጋቸዋል። ውሃ ይደርቃል፣ ውሃ አይኖርም ማለት ነው። ስለዚህ ለእንስሳትም ለእጽዋትም አይሆንም ማለት ነው ሙቀት መጨመር። መጨመርም መቀዝቀዝም እንግዲህ ኢኮኖሚ ላይ ችግር ይፈጥራል ነው በአጭሩ ለማለት የፈለኩት ማለት ነው። ወርልድ ክላይሜት ዞን እኛ የምንኖርባት ዓለም ምድር አሁን የኢትዮጵያን ለመጠቃቀስ ሞክሬላችኋለሁ። እስኪ የዓለምን እናያለን ከሀገራት ጋር። ከዛ በፊት ግን አንድ ነገር ልንገራችሁ። ኢትዮጵያ ላይ የቤት አሰራራችን ከቴምፕሬቸር ጋር ቀጥተኛ ግንኙነት አለው። እንግዲህ ከገጠር አካባቢ የምታዳምጡኝ ልጆች ካላችሁ ገጠር አካባቢ የሚሰራ ቤት በሁለት መልኩ ይሰራል። አንደኛው ገጠር አካባቢ ላይ በተለይ ሞቃት አካባቢ ከሆነ ይሄ ግርግዳ ወይም ጣሪያ ብለን የምንጠራው በረጅሙ ይሰራል። ረጅም ተደርጎ ይሰራል። ረጅም ተደርጎ በጭቃ ተደርጎ ይሰራል ቤቱ ማለት ነው። ሞቃት አካባቢ እያልኳቸው ነው። ቀዝቃዛ አካባቢ ከሆነ ደግሞ ሙሉ ግንብ ተደርጎ በድንጋይ አጭር ተደርጎ ይሰራል። የቤቱ ርዝመት አጭር በድንጋይ የተከበበ ወይም በግንብ የተከበበ ቤት አለ። ምንድን ነው የዚህ ሁለት አይነት የቤት አሰራር በገጠራማው አካባቢ ላይ የሚኖረው? ቀዝቃዛው አካባቢ ላይ በግንብ የሚሰራው አንደኛ የያዘውን ሙቀት አፍኖ እንዲቆይልን ነው፣ ሙቀትን አብዞርብ እንዲያደርግ ነው። በረጅሙ የሚሰራው ደግሞ ለቬንትሌሽን ነው፣ ሂትን ሪጀክት እንዲያደርግ ቬንትሌት እንዲያደርግ ተደርጎ ቤት በገጠር አካባቢ በዛ ይሰራ። ሌላው ገጠር አካባቢ ደግሞ እንደዚሁ በሳር የሚከደን አለ፣ በቆርቆሮ አለ። ሳር ቤቶች በተለይ ሙቀትን ቬንትሌት ያደርጋሉ፣ አይሞቁም። የሳር ቤቶች ወይም ከሳር የተሰሩ ጎጆ ቤት ብለን የምንጠራቸው ሙቀት የላቸውም ብዙ ጊዜ፣ ምንም የቱን የሚያህል በጋ ቢሆን ማለት ነው። ሁሉ ጊዜ ቀዝቃዛ ናቸው ቤቶቹ። በተለይ ሙቀት ላለበት አካባቢ በጣም ወሳኝ ናቸው ማለት ነው። ቆርቆሮ ቤት ደግሞ ሙቀት ባለበት አካባቢ ላይ በጣም በከፍተኛ ሁኔታ ነው የሚግለው ውስጡ ማለት ነው። ስለዚህ ለቅዝቃዜ እና ለሙቀት ቤት በዚህ ልክ ገጠር ሁለቱም አለ። እንደውም ገጠር አካባቢ ላይ ሁለቱም ያላቸው አሉ። ቆርቆሮ ቤትም ያለው አለ፣ ሳር ቤቱም ያለው አለ። እንግዲህ ሁለቱንም ይጠቀሙታል ማለት ነው እንደ ሙቀቱ ሁኔታ። በተለይ ሙቀቱ ሲጨምር በበጋ ወቅት ሳር ቤቱ ላይ ይሆናሉ፣ በክረምቱ ወቅት ደግሞ ወደ ቆርቆሮው ይጠጋሉ ማለት ነው። ወርልድ ክላይሜት ዞን አወር ፕላኔት አርዝ ቴምፕሬቸር ቫሪ ፍሮም ዋን ፕሌስ ቱ አናዘር ፕሌስ። እንግዲህ ከቦታ ቦታ ቴምፕሬቸር በዓለም ላይ ልዩነት አለ። ቅድም የኢትዮጵያ ነግሬያችኋለሁ፣ ውርጭ ብያችሁ ነበረ፣ ከዛ ደጋ፣ ከዛ ወይና ደጋ፣ ከዛ ቆላ፣ ከዛ በረሃ፣ አምስቶቹ ቴምፕሬት ዞን እንላቸዋለን። እነዚህ ክስተቶች በዓለም ላይም አሉ በተወሰነ አካባቢ። እስቲ በዓለም ላይ ያለው የቴምፕሬት ዞንን እንመልከት። ቴምፕሬት ዞን ሳይሆን ክላይሜት ዞን። ያኛው ቴምፕሬት ዞን ነው፣ ኢትዮጵያ ላይ እየጠቀስኩላችሁ ቴምፕሬት ዞን ነው። ይሄኛው ክላይሜት ዞን ነው። ዓለምን በዚህ መልኩ ተመልከቱት እና እንግዲህ እዚህ ቦታ ላይ ስንት ነገሮች ይታያችኋል? አራት ነገሮች ይታያሉ። ትሮፒካል ዞን ብሎ ይጠራል። ትሮፒካል ማለት ሙቀቱ ከፍተኛ የሆነ አካባቢ ማለት ነው። ሙቀቱም ዝናቡም ደመናውም
ከፍተኛ የሆነ አካባቢ ነው ይሄ አፍሪካን ሁለት የሚቆርጠው ማለት ነው። ቀዩ በመካከል ላይ የሚገኘው ትሮፒካል ዞን ይባላል። ከትሮፒካል ዞን ግራና ቀኝ ደግሞ በቢጫ የተጻፈ አለ። ቢጫ ሪፕሬዘንት የሚያደርገው በካርታ ላይ በረሃ ሰብትሮፒካል ዞን ይባላል ወይም ድራይ ብለን የምንጠራው ነው። በረሃ እንለዋለን። በረሃማ አካባቢዎች ናቸው እነዚህ እንጠቅሳቸዋለን። ለምሳሌ አፍሪካም እዚህ ጋር የምናየው ማለት ነው። ሶስተኛ ደግሞ አረንጓዴዎች አሉ ከታች ጫፍ ላይ እና በዚህ አሜሪካ በተለይ አውሮፓ እና ቻይና የያዘ የአየር ንብረት ቴምፕሬት ዞን ይባላል። ቴምፕሬት ዞን ማለት የተስተካከለ አየር ንብረት ያለባቸው አካባቢዎች ናቸው። እነዚህ ሀብታሞች ናቸው። ተመልከቱ፣ ኢኮኖሚ ላይ ቴምፕሬቸር ኢፌክት አለው ያልኳችሁ እንደዚሁ አይደለም። እዚህ አካባቢ ላይ ያሉ ሀገራት ሀብታም ናቸው፣ በዚህ በአረንጓዴው ውስጥ ያሉት ማለት ነው። ከዛ ከፍ ስንል ደግሞ ይሄ ወደ ጫፍ አካባቢ ላይ ያሉት ደግሞ ውርጭ ብለን እንጠራቸዋለን። ከታችም አሉ፣ ይህ አንታርክቲካ ወይም በረዶ ያለባቸው ፖላር ይባላሉ። ፖላር ዞን ብለን የምንጠራው በአጭሩ ውርጭ ይሄ በረዶ ናቸው። አካባቢያቸው ሙሉ በበረዶ የተሸፈነ ማለት ነው። እስኪ እነዚህን አንድ ባንድ እናያቸው። እስኪ ከላይ እያሳየኋቸው አራት ሜጀር ክላይሜት ዞን በዓለም ላይ አለ። የመጀመሪያው ትሮፒካል ዞን ብለን የምንጠራው ነው። መሬት ይህንን ብትመስል ትሮፒካል የምንለው ይህን ቀዩን ክፍል ነው። መሀል ለመሀል ላይ ያለውን ቀዩን ክፍል ማለት ነው። ባሪ ወርም ኢን ዚስ ሪጅን ማለት ነው። ከፍተኛ የሆነ ሙቀት አለ። ኢየርሊ አቨሬጅ ቴምፕሬቸር ኦፍ ትሮፒካል ሬንፎረስት ዞን ቫሪ ፍሮም ከ21 እስከ 31 ዲግሪ ሴንቲግሬድ ይደርሳል። በዚህ አካባቢ ላይ ከፍተኛ ሙቀት፣ ከፍተኛ ዝናብ የሚገኝበት አካባቢ ነው። የምድር ወገብ አካባቢ ተብሎ ይጠራል። የምድር ወገብ አካባቢ ከፍተኛ የሆነ ሙቀትም እንደዚሁ። ለምሳሌ ጠዋት ጠዋት ከፍተኛ ሙቀት አለ፣ ማታ ማታ ከፍተኛ ዝናብ አለ። ስለዚህ ይህ ትሮፒካል ሬን ፎረስት ዞኑ ራሱ ፎረስት ነው፣ ጫካ፣ ጥቅጥቅ ያለ ጫካ ነው። ዝናብ ከእለት እለት የማያጣ አካባቢ ማለት ነው። ሁለተኛው ዞን ደግሞ ሰብትሮፒካል ድራይ ክላይሜት የምንለዋለን። ይህ ሰብትሮፒክ ማለት ከፍተኛ የፀሐይ ሙቀት ያለበት ነው። ሞስት ዴዘርት በዚህ አካባቢ ይገኛሉ። አካባቢው ይሄውላችሁ በዚህ ላይ ነው የሚገኘው። ይቺ ማለት ናት ይሄ ሰብትሮፒካል ወይም ድራይ ብለን የምንጠራው ደረቁ ማለት ይቺ ከላይም ከታችም ያለው ፓርት ነው። ይሄ ፓርት ይቺ መሀል ላይ ያለችዋ ወይም ከላይ ማለት ነው። እስኪ እነማን እንዳሉ እንመልከት። በትሮፒካል ክላይሜት በመጀመሪያው በነገርኳቸው ትሮፒካል ክላይሜት አካባቢ የሚኖሩ ለምሳሌ በአማዞን በደቡብ አሜሪካ አማዞን የሚባለው ጫካ የሚኖረው በዛ ነው። በአፍሪካ ላይ ደግሞ ሴንትራል ሪፐብሊክ አፍሪካ ወይም ዲሞክራቲክ ሪፐብሊክ ኦፍ አፍሪካ ብለን የምንጠራው ከፍተኛ ጥቅጥቅ ደን ያለበት አካባቢ በአፍሪካ ምድርም አለ። እኛም ከምድር ወገብ ብዙ ርቀን አንገኝም። በተለይ ወደ ደቡብ የኢትዮጵያ ክፍል ብዙውን ጊዜ ዝናብና እንደዚሁ ሙቀትም ዝናብም የማያጣው ለዛ ነው። ለምድር ወገብ ቀረብ ያለ አካባቢ ስለሆነ ነው። ከፍተኛ ዝናብ፣ ከፍተኛ ሙቀት ያለበት አካባቢ ነው ማለት ነው። እነዚህ በረሃ ብለን የምንጠራቸው ደግሞ የት አካባቢ ናቸው? በደንብ ይዩት። ምስል ካርታው አለው ውስጡ። እዚህ የመሬትን ነው የሚያሳያችው። መሬት እንግዲህ የእንቁላል ቅርጽ ሞላላ እንደሆነች ያው ይታወቃል። እዚህ ጋር የነገርኳቸው እነማን ይገኛሉ ስንል ለምሳሌ በአፍሪካ ምድር ሊቢያ ዴዘርት ወይም ሰሃራ በረሃ ብለን የምንጠራው በዚህ አካባቢ የሚገኝ ነው። በዚህ በሰብትሮፒካል ወይም ድራይ ክላይሜት ብለን የምንጠራው ውስጥ የሚገኝ ነው። ከአፍሪካ ሰሜን አፍሪካ ማለት ነው። እዚህ ጋር የቀባሁላችሁ ሰሜን አፍሪካ የሚገኝበት አካባቢ ነው። እንግዲህ ለግብርና የሚሆን ለምንም ሰሃራ አካባቢ ላይ ያለውን ሁኔታ እንግዲህ እናንተ ትወስናላችሁ ማለት ነው። ለሰው ልጅ አኗኗርም ያለውን ተጽዕኖ በዛው ልክ ትረዱበታላችሁ ማለት ነው። እዚህ ከታች ደግሞ ውረዱና ተመልከቱ። እዚህም በረሃ አለ። ለምሳሌ አፍሪካ ምድር ላይ በረሃዎች አሉ። ወደ ላቲን አሜሪካ የሚሻገር አለ። በሰሃራ በረሃ አካባቢ ላይ የሚያልፍ አረብን የሚነካ ሁሉ ሳውዲ አረቢያ በረሃ በየመን አካባቢ ላይ የሚነካ ጫፍ አለ። እነ አታካማ ዴዘርት በዚህ ውስጥ ይገኛሉ። አታካማ ዴዘርት እዚህ አካባቢ የሚገኝ ነው። በዚህ በሰብትሮፒካል ሪጅን ወይም ክላይሜት ዞን ላይ የሚገኙ ቀደም ብዬ እንደነገርኳችሁ ሰሃራ በረሃ፣ እንደዚሁም ሊቢያ ዴዘርት በአፍሪካ ምድር ላይ የሚገኘው የሰሜን አፍሪካን የሚያጠቃልል ክላይሜት ዞን ነው።
ወደ አረብም ይሄዳል ወደ ሶሪያ ወደ አረብም የሚነካ በረሃ አለ ያንን ይነካል በአሜሪካ ደቡባዊ ክፍሉም እንደዚሁ በረሃማነት አለ በደቡብ አሜሪካም አካባቢ አለ ለምሳሌ የኔ የአፍሪካዎቹ ልንገራችሁ በሰሜን አፍሪካ ሊቢያ ዴዘርት እና ሳሃራ ዴዘርት አለ በደቡብ አፍሪካ አካባቢ ደግሞ ናሚቢያ ወይም ካልሃሪ ዴዘርት አለ በደቡብ አሜሪካ ላይ የሚገኘው ዴዘርት አታካማ ዴዘርት ይመስለኛል እነዚህ ዴዘርቶች ሁሉ የሚገኙበት ሰብትሮፒካል ድራይ ክላይሜት ነው በዚህ አካባቢ የሰው ልጅ ኑሮ ምን ይመስላል ስንል እንግዲህ በሰው ልጅ ኑሮ ላይ ያለውን ተጽዕኖ ስላየን ስለሆነ እየተማራችሁ ስለሆነ በዚህ አካባቢ ላይ ከፍተኛ የሆነ የግብርና የሚሆን የሌላ ነገር ብዙም እንቅስቃሴ የሚታይበት ሪጅን አይደለም ብዙ ጊዜ የሚኖሩት ወይ በነዳጅ ወይ ከግብርና ውጭ ባሉ ኢኮኖሚ ነው የኖሩ ያሉት ሰዎች ራሱ አታካማም ላይ ብትሄዱ እንደዚሁ ወደ ሳሃራ ዴዘርት ወይም ወደ አረቡ ዓለም ብትሄዱ ማለት ነው ስለዚህ አቬሬጅ ቢቲዩን 20-35 ከፍተኛ ነው ከ20 እስከ 35 ትንሽ ከፍ ያለ መጠን ሙቀት የሚታይበት ነው ሞስት ዴዘርት ፋውንድ ኢን ዚስ ሪጅን ማለት ነው አብዛኛው ዴዘርት በዚህ ሪጅን ውስጥ ይገኛል የዓለም ትልልቅ ዴዘርት በነግራችን ላይ አንደኛው ሳሃራ ነው ሳሃራ ቀደም ነግሬያችኋል ሌላኛው ቴምፕሬት ዞን ብለን እንጠራዋለን ቴምፕሬት ዞን በመስሉ ላይ የምትመለከቱት አረንጓዴው ክፍል ማለት ነው አረንጓዴው ክፍል ከላይም ማለት ከታችም ማለት ቴምፕሬት ዞን ብለን የምንጠራው ማለት ነው እነማን ናቸው እዚህ አካባቢ ላይ የሚኖሩት ዘ አቬሬጅ ቴምፕሬቸር ሂር አር ማች ኩለር ዛን ኢን ዘ ሰብትሮፒክ ዘ አቬሬጅ ቴምፕሬቸር ኦፍ ዚስ ክላይሜት ከዚህ እስከዚህ አካባቢ ላይ ይደርሳል እዚህ አካባቢ ላይ የሚኖሩ ብዙዎቹ አውሮፓ ናቸው አውሮፓውያን እዚህ ውስጥ ይገኛሉ አብዛኛው አውሮፓ ብለን የምንጠራው እንግዲህ አውሮፓ የአሜሪካ ግማሽ ክፍሉ እዚህ ቦታ ያገኛል እንደዚሁም ወደ ታች በመናይበት ጊዜ ደቡብ አሜሪካ ጫፍንም በተወሰነ መልኩ ይነካል ብዙም የሉም እዚህ አካባቢ ላይ ስለዚህ አብዛኞቹ አውሮፓውያን እንግዲህ ያላቸው ኢኮኖሚም ግልጽ ነው ቴምፕሬት ዞን የምንለው ማለት ነው የተመቻቸ ተብለን እንጠራዋለን ይሄን አየር ንብረት ማለት ነው የተሻለ ነው ግን ቀዝቃዛ ያለው ከሙቀት የተሻለ ቀዝቃዛ ያለው እዚህ አካባቢ ላይ ማለት ነው ቴምፕሬት ዞኑ ቀዝቃዛ ያለ ነው አንጻራዊነት ስናየው ማለት ነው ሌላኛው ፖላር የምንለው የመጨረሻው ፖላር የምንለው ይሄ ከጫፍና ከጫፍ ያለው ነው ከታችና ከላይ ብዙ ካናዳ ግሪንላንድ ደሴት ወደ ሰሜን አውሮፓ ያሉ ሀገራቶች ብዙን ጊዜ በረዶ ነው አካባቢያቸው በደቡብም አለ በደቡብ እንደዚሁም አንታርክቲካ ብለን የምንጠራው ቦታ አለ በሰሜንም የተለያዩ ብዙዎቹ ሰሜን አውሮፓ ሰሜን ኤሽያ ሀገራት እነ ሩሲያን ሊነካል ሊያ ሰሜን አውሮፓዎችንም በተወሰነ መልኩ የሚነካቸው አሉ እንደዚሁም ከአሜሪካ ደግሞ ካናዳን ራሱ ይነካል ማለት ነው ብዙውን ጊዜ ፖላር ዞን የምንለው በጣም ቀዝቃዛ ነው ለመኖር ራሱ አስቸጋሪ የሆነ ቀዝቃዛ ያለባቸው ናቸው ምንም ሰው የማይኖርበት ሁሉ አለ በጣም ቢኖሩም እንኳን በጣም በከፍተኛ ጥንቃቄ ውስጥ ነው እዚህ አካባቢ ያሉ ሰዎች የሚኖሩ ለምሳሌ ፖላር ክላይሜት በደቡብ በኩል አንታርክቲካ ላይ እስኪሞስ የሚባሉ አጫጭር ሰዎች የሚኖሩ አሉ በአውሮፓም የሚኖሩ አሉ ግን ጥንቃቄ ላይ ነው በደንብ አለባበስ ወይም በሌላ መጋገባቸው በጣም ጥንቃቄ ላይ በጥንቃቄ ውስጥ ያሉ አኗኗር ነው እዛ ላይ የሚኖሩት ስለዚህ እንግዲህ የሰው ልጅ በዚህ ምድር ላይ ሲኖር እነዚህ በዚህ አካባቢ ላይ አለ በዚህ አካባቢ ላይ ሲኖር ደግሞ የተለያየ ኢኮኖሚ እያንቀሳቀሰ ነው የሚኖረው ኢኮኖሚውም በቴምፕሬቸሩ ላይ የተወሰነ ነው የሚለውን መረዳት አለብን ማለት ነው ዋናው የትምህርታችን ርዕስ ኢፌክት ኦፍ ቴምፕሬቸር ኢን አወር ላይፍ የሚለው ስለሆነ የቴምፕሬቸር ኢፌክት በህይወታችን ላይ ስለሆነ እንግዲህ የሰው ልጅ በዚህ ዓለም ላይ በዚህ ምድር ላይ ሲኖር በዚህ አካባቢ እየኖረ ነው ያለው ስለዚህ ሁሉም የራሱን አክቲቪቲ የራሱን አለባበስ የራሱን አኗኗር መስርቶ ይኖራል ማለት ነው ቴምፕሬቸሩ እንደዛ እንዲሆን ያስገድዳል ማለት ነው ብዙ የአውሮፓ ሀገሮች ወይም ይሄ ሰሜን አውሮፓ ብለን የምንጠራቸው ያን ያህል በቲሸርት እንደዚህ ሲዋቡ ወይም ሲጓጓዙ አታዩአቸው ብዙ ጊዜ ጃኬት ደርበው ፊታቸውን ሁሉ ጥርዝርዝ አድርገው የሚሄዱ ሰዎች ናቸው ቀዝቃዛ ነው ከዛ አንጻር ደግሞ ሌላ ቦታ ላይ የሚኖሩ አሉ ምንም ልብስ በትንንሽ ባጫጭር ልብስ በስስ ልብሶች የሚጓጓዙ አሉ ደግሞ በዛው ልክ
ይህ ማለት ደግሞ ሙቀቱ ትንሽ ከፍ ያለበት ቦታ ላይ ማለት ነው። ሌላው እዚሁ ቴምፕሬቸር ላይ ሰን ሃስ ሃየር ቴምፕሬቸር ግልጽ ነው። በምድር ላይ እንግዲህ በምድር ላይ ሳይሆን በዓለም ላይ ከተፈጠሩ እንግዲህ ከፍተኛ ሙቀት የሙቀት ምንጭ ተብላ የምትጠራው ፀሐይ ናት። ከዛ ውጭ ግን ብዙ ሰው ሰራሽ ሙቀቶች አሉ። ለምሳሌ ከኤሌክትሪክ የሚፈጠር አለ። እንደዚሁም አካባቢያችን ላይ ከእሳት አለ። እሳት፣ ኤሌክትሪክ፣ ባዮጋዝ እና ሌሎችም የመሳሰሉ አሉ። እነዚህ ሁሉ ሰን ወይም ፀሐይን አይበልጡም። ከፀሐይ በታች እንጂ ከፀሐይ በላይ አይደሉም ማለት ነው ሙቀታቸው። ስለዚህ ዘ አቬሬጅ ቴምፕሬቸር ኦፍ ሰን አውተር ሰርፌስ ወደ 5600 ኬልቪን አውተር ሰርፌሱ ማለት ነው። ይህ ማለት 5300 27 ዲግሪ ሴንቲግሬድ አካባቢ ላይ ፀሐይ ከፍተኛ ሙቀት አለ። ይህንን ሙቀት እንግዲህ አችም ማድረግ አንችልም። በሌላ ከፍተኛ ናት ፀሐይ፣ ከሁሉም ትበልጣለች። ግን ፀሐይ ስላችሁ የእኛ ጋር የሚመጣው ሙቀት እንዳታስቡ። ፀሐይ ራሷ አካሏ ላይ ዋናዋ ራሷ ኦብጀክቷ ላይ ያለውን ፀሐይ ሙቀት መጠን ነው እየነገርኳቸው ያለሁት። ምክንያቱም ሁሉም ይሄ ነገር እኛ ጋር ቢመጣ ህይወት እንደማይተርፍ ይታወቃል። ያው በተወሰነ በከባቢ አየር ላይ የሚቀር አለ። ያ ሁሉ ተቀንሶ ለእኛ የሚመጥ ነው እኛ ጋር ይደርስልናል ማለት ነው። ሌላው ኢን ዩር ሰራውንዲንግ ዜር አር ኦልሶ ቦዲ ዊዝን ሃየር ቴምፕሬቸር፣ ከፍተኛ ቴምፕሬቸር ያላቸው አሉ። ፀሐይን ባይበልጡም ፀሐይ ሰርፌስ ላይ ያለውን ሙቀት ባይበልጡም ግን ከዛ በታች የሆኑ በአካባቢያችን ላይ ከኤሌክትሪክ፣ ከባዮጋዝ ስቶቭ ላይ ካንድል፣ ይሄ ሻማ ብለን የምንጠራው እና ሌሎችም ከፍተኛ ሙቀትን አቺቭ የምናደርግበት ሙቀት መሬት ላይ አሉ። ለምሳሌ በኤሌክትሪክ ሂተር አማካኝነት ወይም በባዮጋዝ ሊሆን ይችላል፣ ወይንም በሌላ ተፈጥሯዊ ናቹራል ጋዝ አማካኝነት ሂትን ብረት ሁሉ እናቀልጥበታለን፣ ወይም ከብረት የበለጡ ሌላ በከፍተኛ ቴምፕሬቸር ውስጥ ያሉ ነገሮችን አቺቭ የምናደርግበታለን። ሙቀት ሶርስ ማለት ነው፣ ሂት ሶርሳችን። ሌላው ዜሮ አር ኦልሶ ማቴሪያል ዊች ሃቭ ሎ ቴምፕሬቸር፣ ሎ ቴምፕሬቸር አሉ። በተፈጥሯቸው ማቴሪያሎች ራሳቸው ሎ የሆኑ ለምሳሌ ሶሊድ ወተር አይስ ብለን የምንጠራው ዜሮ ዲግሪ ሴንቲግሬድ በረዶ ማለት ነው። በረዶ በዝቅተኛ ቴምፕሬቸርነቱ ይታወቃል። ሌላው ሶሊድ ካርበን ዳይኦክሳይድ ኔጌቲቭ 78 ዲግሪ ሴንቲግሬድ። እንግዲህ ሶሊድ ካርበን ዳይኦክሳይድ ይህን ያህል ቴምፕሬቸር አለ። በጣም ቀዝቃዛ ነው በነገራችን ላይ። ይህም ሙቀት ቀዝቃዛ የሚባል ነው። ሊኩድ ናይትሮጅን ኔጌቲቭ 196 ዲግሪ ሴንቲግሬድ፣ ይሄኛውም በጣም ከፍተኛ ነው። እና ሌሎችም አሉ ነው የሚላችሁ። ከፍተኛ ሙቀት ያለ በተፈጥሮ ፀሐይ ናት። እኛ መሬት ላይ አቺቭ የምናደርገው ቴምፕሬቸር አለ፣ በኤሌክትሪክ፣ በባዮጋዝ፣ በሌላም በጣም ዝቅተኛ ቴምፕሬቸር ያላቸው አሉ ማቴሪያሎች። ለምሳሌ ውሃ ሲቀዘቅዝ በረዶ ማለት ነው። ካርበን ዳይኦክሳይድ በኔጌቲቭ 78 ዲግሪ ሴንቲግሬድ፣ እንደዚሁም ናይትሮጅን በኔጌቲቭ 196 በጣም ይሄም ዝቅተኛ ቴምፕሬቸር ነው። በጣም ቀዝቃዛ የምንለው ነው። ይሄም ሌሎችም አሉ ነው የሚለን። ስለዚህ በጣም ከፍተኛ በሙቀትም ቅዝቃዜም ማቴሪያሎች አሉ። በተፈጥሮ የምናገኛቸው ሙቀቶችም በዚህ አለ። ሙቀትም በተፈጥሮ በዚህ መልኩ ቅዝቃዜውንም ሙቀቱንም እናገኛለን ማለት ነው። ይህን ይመስላል እንግዲህ ቴምፕሬቸር እና ሙቀት ወይም መጠነ ሙቀት እና የሰው ልጅ ኑሮ ከዚህ ጋር ቀጥተኛ ግንኙነት አለው። አኗኗራችን፣ አለባበሳችን፣ ቤት አሰራራችን፣ ምርታችን፣ ግብርናችን፣ ኢኮኖሚያችን፣ ጤናችን፣ እንደዚሁም በዓለም ላይ የሚኖሩ ማህበረሰብ የት የት አካባቢ ላይ ምን አይነት ቴምፕሬቸር አለ፣ ሰዎቹስ ምን አይነት ኑሮ ይኖራሉ የሚለውም በተወሰነ መልኩ ነግሬያቸዋለሁ። በተፈጥሮ ከፍተኛ ሙቀት ያላቸው፣ በሰው ሰራሽ እንደዚሁም ከፍተኛ ሙቀት አቺቭ የምናደርግ፣ እንደዚሁም ማቴሪያሎች ደግሞ ናቹራሊ ቀዝቃዛ የሆኑ አሉ ብዬ በተወሰነ ጠቃቀስኩላችሁ። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ፣ ሸር እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው በአዲስ ሌላ ከዚህ የሚቀጥለውን ርዕስ አቀርብላችኋለሁ። እስከዛው ቴንኪዩ ቻው።